ቢኒ በጣም ጥሩ በትክክል መልሰልኛል። አምስቱን ጥያቄ በሚገባ ተመልሰውልኛል። እንደውም ስድስት ጥያቄ ነው የተመለሱት ከዲያቆን ልብሰ ገርጌታቸው ጥያቄ ጋር እንደላይ ስድስት ጥያቄዎች ተመልሰዋል። ሁለት ጥያቄዎች ብቻ ናቸው የሚቀሩ። ከሰዓት አንጻር አሳጠብራለሁ። ሁለት ጥያቄዎች ይቀሩኛል። ስድስተኛው ጥያቄ ደቂቀ እስጢፋ የሚባሉትን የተሃድሶ መስራቾች ናቸው ማለት ይቻላል ወይ? በኢትዮጵያ የየት ሀገር ሰዎችስ ናቸው? ደቂቀ እስጢፋ ማለት ምን ማለት ነው? አንዳንድ ሰዎች ከቅርብ ጊዜ በኋላ ለውሳኔያቸው ያመሳከሩትን ሰነዱን በራሱ ሳይመረምሩ ደቂቀ እስጢፋ የሚባሉትን አንድ አባ እስጢፋኖስ የሚባል ሰው እያለ እሱ ደግሞ ኢትዮጵያ ውስጥ ያለ የሰሜን ሰው ነው እያሉ ኢትዮጵያን በሃይማኖት ሰሜንና ደቡብ ብለው ለመከፋፈል የሚያስቡ ሰዎች አሉ። ደቂቀ እስጢፋ ግን የጣሊያን መልእክተኞች ናቸው። አጼ ዘርዓ ያዕቆብ ከመነሳቱ በፊት የአጼ ዘርዓ ያዕቆብ ወንድም አጼ ይስሐቅ በነገሰ ዘመን ከእንግሊዝ ሀገር እና ከጣሊያን ሀገር የመጡ ኢትዮጵያን በሃይማኖት ለመለያየት የመጡ ልዩ ልዩ መናፍቃን ነበሩ። ከዛ በኋላ እነዛ መናፍቃን የሚያሰለጥን ተቋም በጣሊያን ከተማ ቤተ እስጢፋኖስ የሚባል ተቋቁሞ ነበር። ከዛ ከቤተ እስጢፋኖስ የሚመጡት በጠቅላላ ደቂቀ እስጢፋ ይባሉ ነበረ። በኋላ ግን ሀገራችን ኢትዮጵያን ጣሊያን ሊወራት ሲል ያንን ሀሳብ ገልብጠው የጣሊያን ፕሮፌሰሮች በፕሮፌሰርነት መንገድ ብቻ ሳይሆን በፖለቲካ መንገድ እስጢፋ የሚባለው አንድ ኢትዮጵያዊ ነው፣ እስጢፋኖስ ነበር ስሙ፣ አባ እስጢፋኖስ ይባል ነበረ። ኢትዮጵያ ውስጥ የነበረ ንጉስ ከብሔር አንጻር፣ ከጎሳ አንጻር፣ ከጎጥ አንጻር ሰየፈው፣ ወገረው ብሎ የውሸት ገድል የጻፈ ሰው እያለ ፕሮፌሰር፣ ጣሊያናዊ ፕሮፌሰር፣ እሱ ፕሮፌሰሩ ካርሎ ኮንትሮሲኒ ይባላል። እሱ የጻፈውን የውሸት ታሪክ ይዘው አንዳንድ ሰዎች እስጢፋ ማለት ኢትዮጵያ ውስጥ የነበረ ሰው ነው ይላሉ። ውሸት ነው። እስጢፋኖስ የሚባል ኢትዮጵያ ውስጥ የነበረ የኢትዮጵያ ሰው የሰየፈው የለም። የውጭ ተላላኪዎች ጣሊያናውያን ናቸው። ስለዚህ እነሱ ደግሞ ኢትዮጵያን ለማፍረስ የተሃድሶን ሃይማኖት ኢትዮጵያ ውስጥ ያቋቋሙ የጣሊያን መልእክተኞች እንጂ ኢትዮጵያውያን አይደሉም ነው መልሴ። በጣም ጥሩ በሚገባ መልሰውልናል። ቃሌዎች ያሰማልን። የመጨረሻው ጥያቄ ላይ ደርሰናል። ከሰዓት አንጻር ያው እያሳጠሩ ነው ጥያቄዎችን። የመጨረሻው ጥያቄ በደንብ እዚህ ጋር እንዲመልሱልን ይፈልጋለሁ። ሰባተኛውን ጥያቄ የተሃድሶ መዝሙር መስማት ወይም ማዳመጥ ይቻላል ወይ? ማለት ያው በፊት ኦርቶዶክስ ነን የሚሉ ነበሩ። አሁን ተሃድሶ የሆኑ በግልጽ የወጡ ብዙዎችን እናውቃቸዋለን እና የእነሱን መዝሙር ማዳመጥ ይቻላል ወይ? አሁን የሚያወጡትንም በፊት ያወጡትን ተሃድሶ ሳይሆኑ ያወጡት መዝሙር ማዳመጥ ይቻላል ወይ? ይህም ጥያቄ በጣም ብዙ ሰው ይጠይቀኛል እና እንደው በዚህ ላይ ምን ትላለህ? ማዳመጥ አይቻልም፣ ለምስክርነት ግን ማስቀመጥ ይቻላል። ምክንያቱም እነዚህ ሰዎች ከዚህ በፊት እንደዚህ ነበርን ብለዋል። አሁን ደግሞ ተሳስተን ነው የቤተ ክርስቲያኒቷን ዓላማ ነው ስናራምድ የሚሉ ውሸታሞች ወይንም ደግሞ ተሃድሶዎች አሉ። የእነሱን ዓላማ ለማራመድ ቤተ ክርስቲያን ውስጥ አሁንም መሽገው የተቀመጡ ሰዎች አሉ። ቤተ ክርስቲያን ሀብታም ናት፣ በየዘመኑ ሰው ታስነሳለች። ቤተ ክርስቲያን ባለጸጋ ስንዱ እመቤት ናት። እግዚአብሔር ያለባት ቤተ ክርስቲያን ላይ አንዳንድ ሰዎች ላይ ተጣብቆ መኖር አግባብነት የለውም። ዳሩ ግን ከዚህ በፊት የሰሩት ስራ ለሃይማኖት ምስክር ስለሆነ እነሱ ቢክዱ ካሴታቸው አይክድም፣ እነሱ ቢክዱ የሰሩት ቪሲዲ አይክድም። እንዳለ ድንጋዩ ወይንም ካሴቱ እንደያዘው ነው። ስለዚህ ያለ ምስክርነት ይጠቅማል። እነዚህ ካህናት ዝም ቢሉ የቢታንያ ድንጋዮች ተነስተው ያመሰግኑኛል ብሏል እኮ ማ ኢየሱስ ክርስቶስ። የቢታንያ ድንጋይ የተባለው እኮ ካሴት እኮ ነው። ካሴት የያዘው ነገር ምንድን ነው? ለምስክርነት ይቀመጣል። እነዛ ዝም ማለት ሲጀምሩ ካሴቶች እንዲናገሩ እንዲያስተምሩ አይደለም፣ ለአምልኮ እንዲሆኑ አይደለም፣ ለተአምርና ለምስክርነት ካሴቱን ወይንም ደግሞ መዝሙሮቹን ወይንም ስብከቶቹን በምስክርነት ማስቀመጥ ይቻላል። ዳሩ ግን እሱን ለአገልግሎት እንዘምር ማለት ግጻዌ ባላት ቤተ ክርስቲያን በየዕለቱ ምን መዘመር እንዳለበት፣ በየዕለቱ ምን መሰበክ እንዳለበት፣ በየዕለቱ የማን ታሪክ የየትኛው ቅዱስ ገድል መነበብ እንዳለበት፣ የየትኛው የመጽሐፍ ቅዱስ ገጸ ንባብ መነበብ እንዳለበት በምታስተምር ቤተ ክርስቲያን ውስጥ ትላንት የነበረ አንድ ተሃድሶ
የእርሱ መዝሙር ካልተዘመረ ማለት የጤነኝነት ምልክት አይደለም። ስለዚህ የቀሩ ታድሶዎች አሉ ማለት ነው። ይህንን ጥያቄ የሚያነሱ ካሉ ወይንም ደግሞ እነዛ የወጡትን ተመልሰው እንዲገቡ የማርያም መንገድ ለማበጀት የተሰራ አካሄድ ነው። ማዳመጥ አይቻልም፣ በሰነድነት ግን ማስቀመጥ ይቻላል ነው መልሴ። ይህንን ይመስላል ልጅ ቢኒ። በእውነት ቃላት ያጥረኛል። ሊቀጠበብት ዶክተር ዘሪሁን ሙላቱ እንጃ፣ እኔ በጣም ከማከብራቸው ከምወዳቸው መምህራን አንዱ ነው። በእውነት ደስ ይለኛል ትምህርትን ስሰማ። ግልጽ ነው፣ በቀላል መንገድ ነው የምታስረዳን እና እኔ ብቻ ሳሉን በጣም ብዙ ሰው ነው የሚወደ ፌስቡክ ላይ ፖስት አድርጌው በጣም ብዙ ሰዎች ነበሩ በጉጉት ሲጠብቁት የነበሩት ይህንን ፕሮግራም። እግዚአብሔር የተመሰገነ ይሁን፣ ምንም ኔትወርክም ሳይቆራረጥ በሰላም ይኸው ፕሮግራማችን ሊጠናቀቅ ይኸው እዚህ ደረጃ ላይ ደርሰናል እና በእውነት ከልብ አመሰግናለሁ። በመጨረሻ ላይ በደንብ አመሰግናለሁኝ። አሁን ወደ ዲያቆን ዘማሪ ልሰገድ ጌታቸው መዝሙር መጨረሻ እንሂድ እና መጨረሻ ላይ በደንብ አመሰግናቸዋለሁ። እኔም በጣም ነው የማመሰግነው። እንግዲህ አሁን ባለንበት ሰዓት እዚህ የመጣንበት ሀገር ስዊድን ሀገር አገልግለን በጣም ደክሞን ቁጭ ብለን ከአንተም ጋር ስለተቀጣጠርን አንተንም የሚከታተሉ ሰዎች በጉጉት ስለሚጠብቁት ድካማችንን ረስተን የእናንተ ጥያቄና የሚከታተሉን ሰዎች ሀሳብ ደግሞ ጥንካሬ ሆኖን ለማቅረብ በዚህ በተጣደፈ ሰዓት እዚህ ቁጭ ብለን ድምፃችንን አሰምተናል። እኛንም እናንተንም ሁላችንንም በሃይማኖታችን አጽንቶን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስር አቆይቶን የመንግስተ ሰማያት ወራሾች እንድንሆን የአምላካችን ፈቃድ ይሆንልን። ልጅ ቢኒ አንተንም በአገልግሎት ያጽና ያጠንክርህ እልሃለሁ። አመሰግናለሁ። አሚን አሚን። እሺ ወደ ዘማሪው ይህንን ፕሮግራም ይህን መርሃ ግብር ስትሰሙ ስትከታተሉ የነበራችሁ ውድ የእግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ ዛሬ እንደ ኢትዮጵያ ካላንደር ደግሞ ቅዱስ ገብርኤል ነው ዛሬ የዘክረን የዋል ነው እና የቅዱስ ገብርኤል ወዳጆች ስላዳመጣችሁን ስለተከታተላችሁን እግዚአብሔር ይስጥልን። በያላችሁበት እግዚአብሔር ይጠብቃችሁ ይጠብቀን እላለሁኝ። አንድ ቀን ደግሞ እንግዲህ በቅድስት ቤተክርስቲያን በዛች በተወለድንባት በተጠመቅንባት ባደግንባት ልጅነትን ባገኘንባት ቤተክርስቲያን በዙሪያዋ ሆነን ደግሞ አብረን እንድንዘምር በአካል ማለት ነው ፈቃዱ ይሆነች። እግዚአብሔርን የሚወዱት ለሀሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራው ለጊዜው ነው። እግዚአብሔርን የሚወዱት እንደ ሀሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራው ለጊዜው ነው። ብዙ ነበር ፍላጎት የጠየቁት በህይወት እኩን ግን ተላልፌ ድካም ብቻ ሆነ ትርፌ። እኔ ልጅ ነኝ ምን አውራለ እርሶ የምራኝ ልቤን ሰጠ የሚጠቅመኝ የዘገየው አሁን ሳስብ በበጎ ነው። ተመስገን እግዚአብሔርን ለሚወዱት ለሀሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራው ለጊዜው በመራብ መሸማት የማይተወኝ ወዳባቴ ሳይኖረኝ ያኖረኛል ባዶ ቤቴን ይሞለዋል። አማልርም ለጊዜው መጽናናቴ ከእርሱ ነው። ባልኩት ሰዓት ያልተሳካ የተሻለ ይሰጠኝ ነው።
ተመስገን እግዚአብሔርን ለሚወዱት ለሐሳቡ በተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራው ለጊዜው ነው። ከሀገር ልወጣም ኑሮ ብዬ ብርቅም በስደት እያለሁ ተከትሎ አስተማረ አልተወኝም የትም ሂጄ በባዕድ ሀገር ነው ወዳጄ ሕይወቴን ስመዝነው መሰደዴ ለበጎ ነው። ተመስገን እግዚአብሔርን ለሚወዱት ለሐሳቡ በተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራ ለጊዜው ነው። ሰው በማጣት ተማርሬ ተስፋ ትቼ አገር ግሬ የሚረዳኝ ባጣው ጊዜ ተከብቤ በትካዜ መድኃኒቴ ደረሰልኝ አልጋን ይዘህ ሂዳለኝ አስደነቀኝ በምሕረቱ ለበጎ ነው። በዘጌቱ ተመስገን እግዚአብሔርን ለሚወዱት ለሐሳቡ በተጠሩት ነገር ሁሉ ለበጎ ነው። ሐዘን መከራ ለጊዜ የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 28 ያለ ኃይለ ቃል ነው። ሁሉን ነገር ለበጎ ያደርግልን። አሜን።